Bunlar ne buluşturur? Eşyalı? አጭር ደቂቃ ዛሬ ፋሲካ ስለሆነ ለአጭር ደቂቃ ቃለ እግዚአብሔር ሰምተን እንሄዳለን ማለት ነው። የሰማነው በቂ ነው። የዕለቱን ታሪክ ብቻ እንድናውቅ ነው። አሁን እኔ የቆምኩበት የዕለቱን ታሪክ ብቻ ለመተረክ ነው እንጂ ሌላ ብዙ ነገር አንላችሁም። ስትጾሙ ስትጸልዩ የታዘዛችሁትን አክብራችሁ ከርማችኋል። እግዚአብሔር የበረከት ጾም ያደርግላችሁ። መጽሐፍ እንደሚለው ጾም ስትጾም ከርመህ ከጾሙ መጨረሻ ላይ ሽልማት ካላገኘ ጾሙን በትክክል አልጾምከውም ማለት ነው። በዚያ ይታወቃል። ሙሴ 40 ቀን ጾሞ እግዚአብሔር ታቦት ሸልሞታል። እዝራ 40 ቀን ጾሞ እግዚአብሔር 46 የተሰወሩ መጻሕፍትን ገልጦለታል። የነነዌ ሰዎች 40 ቀን ጾመው መቅሰፍት ቀርቶላቸዋል። አንተም ጾመ ከጾሙ መጨረሻ ሽልማት ካላገኘ ጾሙን በትክክል አልጾምከውም ይላልና ጾሙን የበረከት የረድኤት መቅሰፍት የሚቆሙበት ሀገራችን ሰላም የምታገኝበት አድርጎ በጾሙ መጨረሻ ሰላም እንዲሰጠን እግዚአብሔር ፈቃዱ ይሁንልን። በዛሬው ዕለት የምትነጋገሩ እናቶች ትታዩኛላችሁ። ይገርማል። መቼ ልትማሩ ነው? በእውነት አይጣ ላይ ድረስ እኮ ነው። ዛሬም ሳትማሩ ከቤትም አውርታችሁ እዚህም አውርታችሁ እግዚአብሔር ውስጥ ልብ ይስጠለውላችሁ ነው። እንዲህ ይላል ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምሉ፣ ከእነዚህ ሁሉ ይልቅ ትወደኛለህን? ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳ በ25ኛው ቀን ለቅዱስ ጴጥሮስ የተናገረው ቃል ነበረ። ከእነዚህ ሁሉ ይልቅ ትወደኛለህን? ዮሐንስ ወንጌል ምዕራፍ 21 ቁጥር 15። እስኪ አንድ ጊዜ በሉ ሁላችሁም፣ ከእነዚህ ሁሉ ይልቅ በሉ ትወደኛለህን? እስኪ በሉ እንደገና፣ ከእነዚህ ሁሉ ይልቅ ትወደኛለህን? ሶስተኛ፣ ከነዚህ ሁሉ ይልቅ ትወደኛለህን? ከነዚህ ሁሉ ይልቅ ያላትን እና የመጨረሻዋን አንዷን ቃል ብቻ አንስቼላችሁ ነው የምጨርስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ሙቶ ተሰቅሎ 3 ቀንና 3 ሌሊት በመቃብር አድሮ ከተነሳ በኋላ ቅዱስ ጴጥሮስን ሄደና ስምዖን ወልደ ዮና ከነዚህ ሁሉ ይልቅ አንተ እኔን ትወደኛለህ የሚል ጥያቄ አቀረበለን። ይሄ ለእያንዳንዳችን የቀረበ ጥያቄ ነው። ከነዚህ ሁሉ ይልቅ ማለት ምን ማለት ይመስላችኋል? 3 መዓልትና 3 ሌሊት በመቃብር ከማደሩ አስቀድሞ ማታ ሐሙስ ማታ በተያዘበት ጊዜ ቅዱስ ጴጥሮስ አንዲት ሴት አስፈራርታው ጌታችን መድኃኒታችን ኢየሱስ ክርስቶስን አላውቀውም ብሎ ክዶ ነበረ። አስቀድሞ ግን ማታ ጌታ ሲያስተምር ሁላችሁም እንደ በግ ጥላችሁኝ ትበተናላችሁ ብሎ በተናገረ ጊዜ ሌሎቹ ጥለው ቢበተኑ እኔ ግን ጥዬህ አልበተንም ብሎ ተናግሮ እኔ ግን አልክድህም ብሎ ነበረ። ጌታም ስለዚህ ተው፣ አንተ እንዲያውም ዶሮ ሳይጮ 3 ጊዜ የምትክደኝ አንተ ነህ አለው። በኋላ አንዲት ውሃ እሳት የምታነድ ሴት አንተም ከዚያ ሰው ጋር ነበር አለችው። እረ እኔ አላውቅም አላት። ሁለተኛም አለችው አላውቀውም አላት። ሶስተኛም የምትይውን ሰው አታውቂውም እኔ አላውቀውም አላት። አሁን የምትይውን ሰው እኔ አላውቀውም አላት። አስቀድሞ ግን በቂሳሪያ ተራራ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ማን ትሉኛላችሁ ብሎ በጠየቀ ጊዜ ቅዱስ ጴጥሮስ ምን አለ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። ጌታዬ ኢየሱስ ክርስቶስ ሆይ አንተ የሕያው የእግዚአብሔር ልጅ ነህ አለ። የሕያው የእግዚአብሔር ልጅ እንደሆን ካውቅሃለሁ ባለበት አፉ መከራ ሲመጣ ግን የምትይውን ሰውዬ አላውቀውም ብሎ ካደ። የምትይውን ሰውዬ ቀድሞ ግን የእግዚአብሔር ልጅ ክርስቶስ፣ ክርስቶስ ማለት መሲህ፣ ንጉሠ ነገሥት፣ እግዚአ አጋዕዝት፣ አምላከ አማልክት ማለት ነው። ስለዚህ እግዚአ አጋዕዝት፣ ንጉሠ ነገሥት፣ አምላከ አማልክት ነ ባለ ያለበትን አፉን መከራ በመጣ ጊዜ የምትይውን ሰውዬ ስሙን እንኳን ቀይሮ ክርስቶስን ካደው።
ቅዱስ ሄኖክ እንዲህ ይላል፣ ብፁዕ ዘይመውት እንዘ ጻድቅ ወሄር፣ ደግነቱን እንደያዛት የሚሞተ ሰው የታደለ ነው። ደግነቱን እንደያዛት የሚሞት ሰው የታደለ ነው። በጀመረበት የሚጨርስ፣ ባረፈደበት የሚያመሽ፣ በተወለደበት የሚጨርስ፣ አክሊል ተቀብሎ የሚያርፍ ሰው መታደል ነው። ሰይጣንም መልአክ ነበረ። ያልጀመረ የለም፣ ያልቆረበ የለም፣ ያልዘመረ፣ ያልሰበከ፣ ያላቀነቀነ የለም። የጨረሰ ነው የጠፋው። ስለዚህ ተመልከቱ፣ ቅዱስ ጴጥሮስ ያን ሰውዬ ብሎ ሰውየውን አላውቀውም ብሎ የካደው ቅዱስ ቄርሎስ እንደሚናገረው እፎ አንቀልቀለ መሰረተ ሃይማኖት። ምን ነው ቅዱስ ጴጥሮስ እኮ አንተ አለት ነህ ተብሎ ተጠርቶ ነበረ። አለትን ፀሐይ አይሰነጥቀው፣ ነፋስ አያናውጠው፣ ውሃ አይሸረሽረው። ቅዱስ ጴጥሮስን እኮ ጌታ አለት ነህ ብሎት ነበረ። አለቱን ምኑ ሸረሸረው ሲል ትዕቢት ይላል ቅዱስ ቄርሎስ። እስኪ ትዕቢት በሉ፣ ትዕቢት በሉ እንጂ ትዕቢት። ትዕቢቱ ምንድን ነው? ቅዱስ ቄርሎስ ቅዱስ ጴጥሮስ ትክዱኛላችሁ ባለ ጊዜ ጌታ አይኔ አልክድህም ማለቱን ትቶ እንዳልክድህ ጠብቀኝ ነበር የሚባለው። አልክድህም ብሎ በመመካቱ ያ ትዕቢት ነው። እንዳ ከፈተ ወደ ፈተና አታግባኝ፣ እንዳንክድህ ማድረግ አንተ ትችላለህ፣ ኃይል ስጠኝ ማለቱን ትቶ በራሱ ስለተመካ እስኪ በራስ ሃይማኖትን ስታጸና ይሃለው አለና እግዚአብሔር ረድኤቱን ሲያነሳበት ቅዱስ ጴጥሮስ ካደ። አሁንም ቢሆን ሰው በራሱ ሃይማኖቱን ጠብቆ መዝለቅ አይቻለውም። አልክድም ማለት አንችልም፣ እንዳንክድ። ለዚህ ነው ጌታ አቡነ ዘበሰማያትን ስንጸልይ ወደ ፈተና አታግባን ብላችሁ ጸልዩ ያለው። ለዚህ ነው ወደ ፈተና አታግባን። ሊቃውንት ሲተረጉሙ ፈተና ማለት መከራ ፈርተው ክርስቶስን የሚከዱበት ቀን ነው ይላል። መከራ ፈርተን፣ ረሃብ ፈርተን አንተን ከመካድ፣ እስራት፣ ሰይፍ፣ መከራ፣ ስቅላት፣ በእሳት መቃጠል፣ በገደል መወርወር፣ መቸንከር፣ መተርተር ወይም ደግሞ በመጋዝ መሰንጠቅ፣ በመንኮራኩር መፈጨት፣ ይህን ፈርተን አንተን ከመካድ ሰውረን ማለት ነው። እንዳንክደው እግዚአብሔር ሰውረን። አዲያ ቅዱስ ጴጥሮስ እንዲህ አድርጎ ሶስት ጊዜ ክዶት ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲያ እኮ ቅዱስ ጴጥሮስ ደግ ሰው ነው። እውነት ለመናገር እንዲሁም መውቀስ ብቻ ጥቅም አይደለም። አሳ ከሚያጠምድበት የ55 ዓመት ሽማግሌ ጌታ መጣና፣ ጌታ የ33 ዓመት ወጣት ነው። ቅዱስ ጴጥሮስ የ55 ዓመት ሽማግሌ ነው። መጣና ምን አለ? ተከተለኝ፣ መረብህን ተውና ተከተለኝ። መንግዲህ ወዲህ አሳ አታጥምድ፣ እንግዲህ ሰው የምታጠምድ አደርግሃለሁ አለ። እንግዲህ ያንተ መረብህ ወንጌል ናት፣ መረብህ ወንጌል ናት እንጂ መረብ አይደለም። የምታጠምደውም ሰው ነው እንጂ አሳ አይደለም። ሰውን በወንጌል መረብ እያጠመድክ ወደ መንግስተ ሰማያት ታገባለህ እንጂ አሳ ፍለጋ ባህር ለባህር አትድከም። እንግዲህ የሰማይ መረብ ሰጥቻሃለሁ ብሎት ሲለው የ55 ዓመት ሽማግሌ ምን ታበላኛለህ ሳይል፣ የት ታሳድረኛለህ ሳይል፣ የት ትጦረኛለህ ሳይል፣ ትዳር እያለው እርግፍ አድርጎ ክርስቶስን ተከትሎ የሄደ ደግ መናኝ። አንድ አህያ ነበረው፣ ሌላ ሀብት አልነበረው። እዚያ ውጭ አሳ እያጠመደ ይበላ ነበር። ያችንም ቁም ነገር ሳይላት ልጆችን ላማክር ባለቤቴን ላማክር ሳይል እርግፍ ብሎ በዚያው ክርስቶስን የተከተለ ብቸኛ ደግ አባት፣ ትልቅ አባት ነው። እንኳን በሽምግልና ዛሬ በወጣትነቱም እግዚአብሔርን የሚከተል የለም። እና ቅዱስ ጴጥሮስ ደግነቱ አንደኛ ጌታ ነኝ ያላለው ዝም ብሎ መጥቶ ተከተለኝ፣ ሳያዩ የሚያምኑ ንዑዳን ክቡራን ናቸው ብሎ ነበር ጌታ። ጌታ እንጀራ ሲያበረክት አላየውም። በባህር ላይ ሲራመድ አላየው። ብርሃነ መለኮቱን በደብረ ታቦር ሲገልጥ አላየው። ወይም ደግሞ ሙታንን ሲያነሳ አላየው። ወይም ዕውር ሲያበራ አላየው። ወይም ደንቆሮች እንዲሰሙ ሲያደርግ አላየው። ወይም ደግሞ ዲዳዎች እንዲናገሩ ሲያደርግ አላየው። ግን ተመልከቱ፣ ዝም ብሎ ተከተለኝ ሲለው አምኖ የተከተለ ትሁት። አንተ ወጣት ነህ፣ ልጅ ነህ፣ እኔ ሽማግሌ ነኝ። አንተ ምን ብለህ ነው እኔ አንተን የምከተል ሳይል ሳይጠራጠር የተከተለ የዋህ ፍጹም ባለ ሃይማኖት ነበር ቅዱስ ጴጥሮስ። እንዲህ ሃይማኖት እግዚአብሔር ያለ ሃይማኖት ለሁላችን ያድለን። ቸኩላችሁ እንደሆነ ይረዳኛል። መምጣታችሁም ያስመሰግናል አይደል? ዛሬ መምጣታችሁ ራሱ አያስመሰግንም? ያስመሰግናል። እግዚአብሔር ይስጣችሁ። አሜን በሉ። ቅዱስ ዮሐንስ አፈወርቅ በሚያስተምርበት ቀን አንድ ቀን የሆነ ስብሰባ ሆነና ሁሉም ህዝብ እንደው ሙልጭ ብሎ ቀረ። ሙልጭ ብሎ ሲቀር
አንዲት እናት ብቻ ቁጭ ብለው መድረክ ተገኙ። ኋላ ተማሪውን ቁምና መድረክ ምራ አለው። አይ ሰው ሳይኖር አለው። አንተ ምራ አልኩ ላስተምርኝ። አንዲት ሰው እኮ ናቸው ያሉት ሴትዮቱ፣ አንድ ሰው ብቻ ናቸው። ለአንድ ሰው ነገርኩ ምራ አልኩን። እዚያ ለምን መምህር ሲለው፣ ቀድሞም ስትሰማኝ የነበረች እችናት ቀድሞም ስትሰማኝ የነበረች እችናት አሁንም ላለችው ለዚችው ለአንዲቱ እሰብካለሁ ብሎ ለአንድ ሰው ቁሞ ያስተማረ ብቸኛው ደግ መምህር ዮሐንስ አፈወርቅ እና ብታንሱ እኛ እናስተምራለን። መምጣታችሁ ያስመሰግናል። ጥቂት ግን እንድትሰሙ ትዕግስት ይስጣችሁ። አሜን በሉ። አዎ አዲያ ቅዱስ ጴጥሮስ እንዲህ አድርጎ ከተከተለ በኋላ ጌታን ከተከተለ በኋላ ፍጹም እግዚአብሔርን ደግነቱን ቅንነቱን አይቶ ከሊቅና ከአዋቂ ይልቅ ቅን ልቡና ያለው ሰው እግዚአብሔርን ለማየት ይበቃል። ወርትዕሰ ትሬእዮ ገጾ፣ ቅን ልቡና የእግዚአብሔርን ፊት ታያለች። እውቀትም ካለው ይልቅ ከባለጸጋም ይልቅ ከኃይለኛም ይልቅ ከባይታዊም ይልቅ ቅን ሕሊና እግዚአብሔርን ለማየት ታበቃለችና ከሌሎቹ ሐዋርያት ተለይቶ ምስጢረ ሰማይ ተገልጦለት የእግዚአብሔር አብ ሀለወቱ የእግዚአብሔር ወልድ ሀለወቱ የእግዚአብሔር መንፈስ ቅዱስ ሕይወትነት ተገልጦለት ምስጢረ ሥላሴ አካል ከህልውና ቢገለጥለት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የክርስቶስ ሌሎቹ ክርስቶስን ሲያሙት እሱ አብሮ ያላማ የሃይማኖት አለት ሀቤት ያላናወፀው እንዴ ይሄ ነቢይ እኮ ነው፣ እንደ ዮሐንስ እኮ ነው፣ እንደ ኤርምያስ እኮ ነው፣ እንደ ኢሳያስ እኮ ነው እያሉ ሌሎች ወሬ ሲያራግቡ እርሱ ግን ክርስቶስ የእግዚአብሔር ልጅ ነው ብሎ በዓለም ሐሜት ሳይታለል ሃይማኖቱን የመሰከረ ጽኑ አለት ቅዱስ ጴጥሮስ ነው። ጴጥሮስ ማለት አለት ማለት ነው። አንድም ይላሉ መርግ ደንጊያ ማለት ነው ይላሉ ሊቃውንት። መርግ ድንጋይ ማለት ከተራራ የሚንከባለል ከተራራ የሚንከባለል ድንጋይ ከተራራ የሚንከባለል ድንጋይ እየፈጋ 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 እየዘለለ ከተራራው ሲመጣ እንደሚያስደነግጥ ቅዱስ ጴጥሮስም ክርስቶስ ሞተ በስጋ ወሐይወ በመንፈስ በስጋ ሞተ በመንፈስ ሕያው ነው እያለ ሲያስተምር አጋንንት ይደነግጣሉ። ስለዚህ ቅዱስ ጳውሎስ ቅዱስ ጴጥሮስ ይህን በማስተማሩ አንተ ዓለም ሁሉ ሲያማኝ ብቻህን ቀርተህ የእውነተኛውን የኔን ማንነት ገልጠህ ፍጡር ነው ሳትል ነቢይ ነው ሳትል ኤርምያስ ነው ሙሴ ነው ሳትል የእግዚአብሔር ልጅ እግዚአብሔርን ስላልከኝ አንተ አለት ነህ። በአንተ አለትነት የመንግስት ቤተክርስቲያኔን እሰራታለሁ ነው የሲኦል ደጆችም አያናውጧትም ብሎት ነበረ። አንተ አለት ነህ። በአንተ አለትነት ቤተክርስቲያኔን እሰራታለሁ። አንተ አለት ነህ። በአንተ አለትነት ማለት አንተ ባመንከው ሃይማኖት ቤተክርስቲያን ትመሰረታለች። በአንተ አለትነት ማለት በአንተ ክህነት በአንተ ሃይማኖት በአንተ ሃይማኖት ክርስቶስ የእግዚአብሔር ልጅ ነው ብላ በምታምን ቤተ ክርስቲያን አቆማታለሁ። በአንተ ክህነት ይፍታ ይድ እግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ብለው ኃጢአትን ይቅር በሚሉ ልጆች ለአንተ በሰጠው የመንግሥተ ሰማያት መክፈቻ ቁልፍ በክህነት የተመሰረተች ቤተ ክርስቲያን በአንተ መስዋዕት እግዚኦ ሀበመኑ ሀውር እንዘ ቃለ ሕይወት ዘላለም ብከ ብለ በመሰከርከው አንተ የሕይወት ቃል ነህ ብለ በመሰከርከው በእኔ የሕይወት እንጀራነት በአንተ መስዋዕት አንተ በምትሰዋኝ የአንተ መስዋዕት በመሆን በእኔ በአንተ ስርዓት ቤተ ክርስቲያን ጸንታ ትኖራለች ብሎ ቃል ገብቶለት አዲያየን ሁሉ ረስቶ ቅዱስ ጴጥሮስ አንተ የክርስቶስ የእግዚአብሔር ልጅ ነህ እንዳላለ የሕይወት ቃል አንተ እያለ ወዴት እንሄዳለን እንዳላለው መከራ ስትመጣ አንተ ከክርስቶስ ጋር ነበርክ እኮ ሲሉት ኧረ ይህን ሰው እያላውቀው ብሎ ቁጭ አለ። እኛም ዛሬ ፎክረን መከራ ሲመጣ ከመሸሽ ይሰውረን። በኋላ እንደዚህ ሲለው መጨረሻ ላይ ተገለጠና ሶስት ጊዜ ካደ። ከካደ በኋላ ዶሮ ጮኸ። ዶሮ ሲጮህ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ አለውና ምርር ብሎ አለቀሰ ይላል። ቅዱስ ጴጥሮስ ንስሐ የገባ ዶሮ ሰብኮት ነው። ምን ሰብኮት ነው ያልኳችሁ? እስኪ ዶሮ በሉ። ዶሮ ሊያርድ የሚያሰበ ይኖራል ዛሬ? ቅዱስ ጴጥሮስ በዶሮ ንስሐ ገባ። እንዴ ይገርማል! ቅዱስ ጴጥሮስ በዶሮ ንስሐ ገብቶ እናንተ ግን እኛ እየሰበክናችሁ ንስሐ ግቡ፣
ያቆሳውን ቅዱስ ጴጥሮስ ግን መምህር አልሰበከውም። በዶሮ ነው በዶሮ ንስሐ ገባ። ዳን ያላት ነፍስ እንኳን መምህር ሰው እንኳን በዶሮ ንስሐ ገብታ ትድናለች። የማይድን ሰው ግን መጽሐፍ ቢጠቅሱለት ቢያመሰጥሩለት ቢተረጉሙለት ጥፊ ያላት ከተማ ነጋሪት ይጎሰምባት አትሰማም እንደተባለ ልቡ የተቆለፈ ሰው ግን አይሰማም አይሰማም። እግዚአብሔር የተከፈተ ልብ ይስጠን። በዶሮ ንስሐ የገባ አባታችን ቅዱስ ጴጥሮስ ያረፉበት ቀን ነው። ልብ ማደንደር እንዴት ከባድ መሰላችሁ? ምርር ብሎ አለቀሰ። ጌታን አጠበው አነጻው። እዚያ በኋላ ስምዖን ወልደ ዮና ከእነዚህ ሁሉ ይልቅ ትወደኛለህ? እስኪ አንድ ተመልከቱ። አንድ ሺህ ብር ከተተወለትና መቶ ብር ከተተወለት ብዙ ዕዳ የተተወለት ማን ነው? ባለ ስንት ነው? ባለ አንድ ሺህ ብዙ ዕዳ ተትቶለታል። ጴጥሮስ ሌሎቹ ሐዋርያትም ክደውኛል፣ አንተ ግን ብዙ ሀብት ሰጥቼ ብዙ ክደት ክደኸኝ፣ ግን አንተ ለአንተ ብዙ አደረግኩልህ። አሁንም ማርኩ ከሌሎች አስበልጠህ አንተ ግን እኔን ትወደኛለህን? እነሱም ይወዱኛል፣ ግን አንተ ከእነሱ አስበልጠህ ትወደኛለህን? አይሁድም እግዚአብሔርን እንወዳለን ይላሉ ሲያበላቸው ሲያበላቸው። አንተ ግን ከአይሁድ የበለጠ ፍቅር አለህን? መከራ ሲመጣ አይሁድ ይክዱኛል፣ ደስታ ሲመጣ ነቢይ ነው አምላክ ነው ይሉኛል። አንተ ግን ከአይሁድ የበለጠ ሃይማኖት ለእኔ ከአይሁድ የበለጠ ፍቅር አለህን? እዚህ ናቸዋል። አይቅሩ አይቅሩ አላችሁ የላችሁ? ግሩም ነው። ክምሬ አለሽ መስለሻል፣ ተበልተሽ አልቀሻል። ምክንያቱም ሰውየው እኔ ባለ ክርስትናዎቹ ቢከፋቸው ባይከፋቸው ግድ የለኝ፣ እውነቱን ነው የምናገረው። ምክንያቱም ተናገር ጽድቅ እስከ ትመር ከመከርቤ እንደ ከርቤ እስከምትመር ድረስ እውነት ተናገር ነው የሚለው መጽሐፍ። አሁን አይ ለሌሎችም ትምህርት እንዲሆን ብዙ ጊዜ ብዙ ሴቶችና ብዙ ወንዶች ቤተክርስቲያን የሚመጡ አንድም የተወለዱለት እናታቸው ታቅፋቸው፣ አንድም ወልደው ክርስትና ሊያስነሱ የዚያም ቀን ደግሞ መጥተው ፎቶ ተነስተው ችግር ሳተው ሳይማሩ ሳይሰሙ እንዲያው አይደረስ ነው። አጅባችሁ የምትመጡ እንደዚያው አባ ጨቀጨቀን እንዳትብሽ ለነፍሳችሁ። ስለዚህ በአመት አንድ ጊዜም አጃቢ ሆናችሁ መጥታችሁ ደግሞ ሳስሙ ሳትሰሙ ፎቶችሁን ተነስታችሁ ጭልጥ ኋላ ደግሞ ስትቀበሩ ልትመጡ ችግር እኮ ነው በእውነቱ ማለት። ስለዚህ እንዲሁ እግረ መንገድ ከመጣችሁ ስሙ። እንዲሁ እንደ እግረ መንገድ እንኳን መጣችሁ ሰው እኮ ሊሰርቅ ዶም እኮ ንስሐ ይገባል። ታውቃላችሁ፣ ሊሰርቅ ዶ ንስሐ ገብቶ ድኖ የሚመለሳል። ኋላ ጫማ ሊሰርቅ መጥቶ አትስረቅ ሲል የመምህሩስ እኔን ነው እንዲህ ብሎ ጫማውን ጥሎ ንስሐ ገብቶ ይሄዳል እኮ። እንዲሁ አጃቢ ሙናችሁ መጡ ሳታስቡበት ምኑ ብቻ ግን ሰምታችሁ ነው። ሳስበው ሳስበው ዛሬ ግን የሚሰማበት ችሎታ የለም። ልጠቅልለው ይህን ነገር ምክንያቱም ሰው መዝገቡ ካለበት ነው ልቡ የሚኖረው። እና አሁን ዛሬ ስሙኝ ማለት ፈሪጥ አለመሆኑ ነው። እንጠቅልለው በቃ አሳጥሬዋለሁ። ምን ሆነ መሰላችሁ? ተወደኛለ ጴጥሮስ? አወዳለሁ። እስቲ አንድ ጊዜ አንድ ጊዜ ጌታን ተወዱናላችሁ? በሞት የተወዱኛላችሁ? ጌታ ነው ያላችሁ ያለ ተወዱታላችሁ? በጣም ጥሩ። ከዚያ ምን አለ? ከነዚህ ይልቅ እስኪ ከነዚህ ይልቅ በሉ ተወደኛለህን? ከነማን ይልቅ? ከነዚህ በሉ። በጣም ጥሩ። ከምሳ ይልቅ ክርስቶስን ተወዱታላችሁ? በሞቴ ንገሩ። ከቁርሳችሁ ይልቅ ክርስቶስን ተወዱታላችሁ? ከቤታችሁ ይልቅ ክርስቶስን ተወዱታላችሁ? ከእንቅልፋችሁ ይልቅ ክርስቶስን ተወዱታላችሁ? ከገንዘባችሁ ይልቅ ክርስቶስን ተወደታላችሁ? እስኪ እናያለን። አሁን ናይ ነው ከቁርሳችሁ ይልቅ ከምሳችሁ ይልቅ ከእንቅልፋችሁ ይልቅ ከእንቅልፉ ይልቅ ክርስቶስን ተወደዋል። አሁን ይላችሁ ሌሊት እኮ ሳይጸልይ ተኝቶ የሚያድር ሰው ከክርስቶስ ይልቅ እንቅልፍ ይበልጠኛል። እንቅልፍ ማለት ነው። ከእንቅልፍ ይልቅ ትወደኛል? አዎ ካልክማ ቀንስና ጸልይ። ከወደ ይልቅ ትወደኛለህ? አዎ ካልከኝማ ትንሽ ቀንስና ጾም። እንግዲያ ከገንዘብ ይልቅ ትወደኛለህ? እንግዲያማ ከራት ከምሳ ቀንስና ለድሆች ስጣቸው።
ከልብስ ቀንስና ሌሎች ይሰጣቸው። በሞት የዛሬ አንድ ትእዛዝ አዘዛቸዋል። ሁላችሁ አንዲት አንዲት እንጀራ ለድሃ ሳትሰጡ እንዳትሆኑ። ዛሬ ሁላችሁ የምትወደኝ ከሆነ ከገንዘብ ይልቅ የምትወደኝ ከሆነ ገንዘቤ ክርስቶስ ነው ካልክ፣ ከገንዘብ ይልቅ የምትወድ ከሆነ አሁን ከፍለን አስራትን በኩራትን አውጣ። ለዳ ስን ከእንቅልፍ የምትወደኝ ከሆነ ሌሊት ተነስተ ጸልይ። ከሆነ ይልቅ የምትወደኝ ከሆነ ተነስተ ትጋ ጾም ብሎ ተናግሯል። ከገንዘብ ይልቅ እኔን የምትወድ ከሆነ በገንዘብ አትጣላ፣ ከሰው ጋር አትፋል፣ ዓለምን ናቀው። ከእግርህ ከእጅህ ይልቅ የምትወደኝ ከሆነ እግር ቢቆረጥም ይልቅ ክርስቶስ ይበልጥብኛል ብለህ ቀጥ ብለህ አስቀድስ። ስገር ከአይን ይልቅ እኔን የምትወደኝ ከሆነ አልቅስበት፣ አይን እስከሚጠፋ ድረስ አልቅስ። ከእጅህ ይልቅ እኔን የምትወደኝ ከሆነ እጅህን ዘርጋና ጸልይ። ከአካልህ ይልቅ እኔን የምትወደኝ ከሆነ አካልህን ከሚቆርጥ ክርስቶስን ከምትክር ሲኖር እምቢ ብለህ አይ ክርስቶስን እወዳለሁና አካል ውሰዱ በል። ከነዚህ ይልቅ ትወደኛለህ በሉ አንድ ጊዜ በሉ እንጂ ከነዚህ ይልቅ እስቲ አንድ ጊዜ ቆይ ልንገራችሁ። ከእጃችሁ፣ ከአይናችሁ፣ ከእግራችሁ፣ ከጥፍራችሁ፣ ከጉልባታችሁ፣ ከአፍንጫችሁ፣ ከአንገታችሁ፣ ከወገባችሁ፣ ከኮላሊታችሁ፣ ከልባችሁ ማን ትወዳለች? እስቲ ከዚህ ሁሉ ክርስቶስን እወዳለሁ የሚል እጁን ያወጣ። ከእጄም፣ ከእግሬም፣ ከአይኔም፣ ከአፍንጫዬም፣ ከኩላሊቴም፣ ከልቤም። እግዚኦ አይውሽ አይውሽ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እግዚአብሔር ተታተታጋናችሁ። አዎ ከምናችሁ ይልቅ ከጨጓራችሁ እግዚአብሔር ወጣላችሁ። በጣም ጥሩ ነው። ሲርባችሁ የሚርበው ምንድን ነው? ጨጓራ ነው፣ ጨጓራ ነው። ከእግራችሁ ይልቅ ከወደዳችሁ እግራችሁ ፍትንትን ፍትንትን ሲላችሁ ቀጥ ብሎ መቆም ነው ማለት መቆም። ስለዚህ ሃይማኖት ማለት ዓለምን በክርስቶስ መለወጥ ማለት። ሃይማኖትን ዓለምን በክርስቶስ መለወጥ ማለት በምን መለወጥ ነው? በክርስቶስ መለወጥ። አወድሃለሁ አለ። እንግዲህ አስጥሩ ነው። በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። ላሳጥረው እዚህ ውስጥ አልገባም አለና ሲያበቃ ዋመ ወሬዛ አንተ ተሐውር አበዝ በቀልከ። ተመልከቱ፣ አንተ ወጣት በነበርክ ጊዜ ልብስህን ራስህ ትለብስና ወደ ፈለግከው ትሄዳለህ። ባመሰል ህቀ መጨረሻ ናት ምመለ ባመሰል ህቀ ባደግ በጎለመስክ ጊዜ ይህ አለው ሌላ ሰው ያስታጥቃል። ሸምግለን ታነስ ደዊ እጅን ታነሳና ልጆችን ስለሸመገል ያስታጥቁሃል። ልጆች ልብስህን ያለብሷል፣ ያነሷል፣ ይጥሩሃል። ፊት ግን ወጣት ሳለ ግን ወደ ፈለግከው ትሄዳለ። ልጅ ሳለ ህፃን ሳለ ግን ለብሰው ከፈለግ ትሮጥ ነበር። ስትሸመግል ግን እጆችን አንስተው ሰው እያለበሰ ትንቀሳቀሳለ አለና ወና ትለወኝ እንግዲያስ አንተ ናና ተከተለ አለው። የዚችን ትርጉም በአምስት ደቂቃ ትናገርና ልጨርስ። እየሰማችሁ ነው? እሺ። ይህን ሲለው ቅዱስ ጴጥሮስ እሺ አለ። ዋመ ወሬዛ አንተ ህፃን ሳለህ ማለት ህፃን አእምሮ ሳለህ በእውቀት ሳታድግ እኔም ትክደኛለህ። ባመሰል ህቀ ስታድግ ግን በሃይማኖት ስትጎለምስ ግን ተነስ ደዊቀ እጆችን አንስተው ዘቅዝቃችሁ ስቀሉ ትላለ ብሎት ነበረ። በአይን ያቀንት ያቀንተ ሌላ አስታጥቃል። እንደ ስጋዊ እንደ ስጋዊ ህፃን ስትሆን ትበረታለህ፣ ሽማግሌ ስትሆን ትደክማለህ። እንደ መንፈሱ ግን እንደ መንፈሱ ግን በህፃንነት ደክመህ ክደኸኝ ነበር። በመንፈስ ቅዱስ ስትበረታለህ፣ በሽምግልና ትበረታለህ። ሃይማኖት ማለት ይሄ ነው። ሃይማኖት ማለት በህፃንነት መድከም። ሃይማኖት ሲኖር በክደት ከሆነ ሰው በህፃንነቱ ደካማ ነው። በሃይማኖት ከሆነ ግን በሽማግሌ ዘመኑ ኃይለኛ ነው። ስለዚህ ወጣት ሳለ ደክመህ የነበርከው ጴጥሮስ በእኔ ስታምን ግን በሽምግልና ዘመን ትበረታለህ። በዛሬ ዕለት ቅዱስ ጴጥሮስ ሲያስተምር ኑሮ ሲሰብክ ኑሮ እንደምታውቁት ሁላችሁ መንፈስ ቅዱስን ከተቀበለ በኋላ አያችሁ፣ በመንፈስ ቅዱስ ይበረታል። ሐሙስ ማታ ይችን ብቻ ስሙ። ሐሙስ ማታ አላውቀውም ብሎ የካደው ቅዱስ ጴጥሮስ አንድ ቀን በመንፈስ ቅዱስ ሲበረታ አንድ ቀን ሰበከና 3000 ክርስቲያን አሳምነ። ስንት ቀን አሳምነ? ስንት ሰው 3000 በአንድ ቀን ስንት አይቁት? እኛስ አንድ ቀን አንድ ሰው በቀን አሳምነ 3000 ክርስቲያን በአንድ ቀን አሳምኖ ዋለ። መንፈስ ቅዱስ ሲያድርበት ሀብታም ሲሆን
አንዲት ሴት ያስካደችው ጴጥሮስ አንዲት ሴት ፈርቶ ሳት ያደረ አንተ እዚህ ተጠምቃታሰረ ሰው ጌታ አለበትም ስትለው አላውቅም ያለው ጴጥሮስ 3000 ሰው አፈራ። አያችሁ ብቻችን ስንሆን አንድ ሰው ያስፈራል። እግዚአብሔር ከኛ ጋር ሲሆን 3000 ማለት ነው። እግዚአብሔር ከኛ ጋር ሲሆን ብዙ እንሆናለን። ብቻችን ስንሆን ግን ትንሾች ነን። ለዚህ ነው ቅዱስ ጋር ተመከረ ወንበዴ ይፈራል ይታያል ይፈራል ይልበይ ከተማ አካል ተሰብስቦ ይጓጣ እግዚአብሔር ከኔ ጋር ከሆነ አልፈራም። የተናገረው ለዚህ እግዚአብሔር ከኛ ጋር ሲሆን ባለብዙዎች ነን። ብቻችን ስንሆን ግን ድሆች ነን እና እግዚአብሔር ከኛ ጋር ነው። አሁን ቅዱስ ጴጥሮስ እየሰበከ አስተማረ። የቅዱስ ጴጥሮስ የስብከቱ መጀመሪያ ንገራችሁ እንድታዝም በሞት እንዲና ስብከት ሲጀምር ሐዋርያት ተጣጥተው ለሱ ሮሜ ነው የደረሰችው ጣሊያን የጴጥሮስ ድርሻ አድርገው እግዚአብሔር ጋር ሊቆረች እንዲናዝ እዚያ ደርሰው ስብከት ሲጀምር ብፁዓን መላእክት በሮሜ ይመሩ የሚራሩ ብፁዎች ናቸው ለነሱ ይራራላቸዋል። እስቲ የሚራሩ ብፁዓን ናቸው ወይ? እነሱ ረራ ያገኛሉ። ምን ብሎ ነው የሰበከ? ጴጥሮስ ስብከት የጀመረ ዕለት የሰበካት ምንድን ነው? የሚራሩ ምኖች ናቸው? መራራት የድነት መጀመሪያ። መራራት ምረት መፍሳሩ፣ ምረት ስጋሩ፣ ምረት መንፈሳሩ። ምረት ስጋሩ ቀዶ ማልበስ፣ ቆርሶ ማጉረስ። ምረት ነፍሳዊ ክፉ ስራ ይዞ ለሚኖር ሰው ምጽዋት ሶስት አይነት ነው። ሃይማኖት አንድ ምጽዋት ነው። ተመልከቱ፣ ምክር አንድ ምጽዋት ነው። ከዚያሳ ቁራሽ እንጀራ፣ ቅዳጅ ልብስ አንድ ምጽዋት ነው። ሶስት አይነት ክርስቲያን የሚጠበቅበት ምጽዋት ሶስት ነው። ሃይማኖት አንድ፣ ምክር ሁለት እና ሶስተኛ እንጀራ እና ልብስ። እስኪ ሃይማኖት በሉ ምክር በሉ ከዚያስ ክርስቲያን መመጽወት አለበት። ምንድን ምንድን ልትመጸውት ነው የነገርኳችሁ? ፍጹም ሰባር ዛሬ ያለ ሶስት ቃል ሃይማኖት ብሎ ምክር፣ ሶስተኛው ሰ እንጀራና ልብስ። አንድ ክርስቲያን ሶስቱን ካልመጸወተ ክርስቲያን አይደለም። ሃይማኖትን ለማያምኑት ለማዳረስ መጥፋት አለ። እስቲ አሁን እናቶቻችሁ እናቶችና እህቶች አሁን ልጆቻችሁ የታቀፋቸኋቸው ልጆች ነገ ከፍ ሲሉ እማማ ማን ፈጠረ ይላችሁ እንትራ እግዚአብሔር ማን ፈጠረው ይላችሁ ዝም በል ይላችሁ ማለት ምንድን እሺ ላይዛል ዝም በል ይላል ይጠይቃል እንጂ ነው። ስለዚህ ሃይማኖት መመጽወት አይደለም። አንዱ መስዋዕት ሃይማኖት፣ አንዱ መስዋዕት ምድር። እስቲ ነገሯችሁ ዛሬ እስካሁን በዚህ በተላላ ነው ንፍሮን እንዲተላላ ነው ባለበት ተላላ በዚህ ተላላ እንዲበሩ እንዲበሩ ተማራታቸው በዚህ ምክንያት ለሚተዳደሩ ሰዎች እነሱ የሚገባቸው ምግብ ሰጡ። ምን በዚህ ተናግ በዚህ ጭነቅ በዚህ ተዳደር ብሎ መርሱ ከኃጢአት አውጥቶ መርሱ ማውጣት ይ ይሄ ራሱ አንድ ምጽዋት፣ ምክር አንድ ምጽዋት፣ እንጀራ አንድ ምጽዋት፣ ሃይማኖት አንድ ምጽዋት። ይህንን የሚመጸውቱ ምጽዋት ናቸው። ይህንን ሲያስተምር የክርስትና መጀመሪያ ርኅራኄ ነው። ለአምላካችን ምስክር የሚሆነው በምሕረታችን። ይህን ሰበከ፣ የሮም ሰዎች አመኑበት። ሰውየው አመንና ለሚስቱ ነገራት። ለሚስቱ ሲነግራት ሚስቱም ደግሞ ሳትሰማ አመነችበት። አረ እንዴት ያለ መምህር ነው አንተ! ራሩ እንጂ የስኔም አምኜዋለሁ አለ። ገና ሳሰማ እኮ እንዲህ ያለ ደግ ትላለህ አለ። ሰውየው ዳር ያሰበውን ሚስቱ ቤት መከራ የምትቆየው ማለት ነው። አንዳንዱ ደግሞ አብረው ተባረሩ አይስማማ። እሷ ግን ዳር የሰማውን እቤት ተቀበለችው። አመኑ። በቅዱስ ጴጥሮስ አምነት አምነናልኛ አምነናለ። በኋላ ተመልከቱ እኛ በቅዱስ ጴጥሮስ አምላክ አምነናት ሲሉ ከዕለታት አንድ ቀን ምን ተደረገ መሰላቸው? ገንዘባቸው ጨርሰው ለድሃ ሰጡ። ስብከቱን ሰምቶ በአንድ ቀን ሆነ። አይ ግን እናት ሐዋርያት በረከታቸው ይገርም። ዛሬ እኮ በእውነቱ አንድ ሺህ ቀን ሰብተን ሰባይ እኛ ማጋተኞች ነን፣ እናንተ ማጋተኞች ናቸው። ግን ጴጥሮስ አንድ ቃል ተናግሮ የሚራሩ እኔ የስጋዊ ምኞቶች ያስለቅስ ነበር የሚሄሩ አንድ ቃል ተናግሮ ገንዘባቸውን ጨርሰው ለድሃ ሰጡ። አንድ ቃል ተናግሮ የሚራሩ ምንዳ ቁራላቸው ሌላ ጨመረበት ሰጡን። ከዚያ በኋላ ንጉሱ ጠራው ባሏል። ወደ ንጉሱ ስሄድ ምን እጅ መንሻጅ ይሄዳለሁ አምላከ ጴጥሮስ ሞገሱ ነኝ እያለ ሄደ አለ። አምላከ ጴጥሮስ ሞገሱ ነኝ እያለ ሄደ። የድረስ ሄድ ንጉሱ ፍጹም ሀገር ጽን አንተ ደስ ትላለህ ብሎ አክብሮ ተቀበለኝ።
የቅዱስ ጴጥሮስ አምላክ አምላክ ከነዳ ያለው ተስፋ ቅዱሳ ሂዶ በፊቱ ቁና በመስሎ ቆይቶት ነበር። ዙሮ ሊመጣ ሶስት ልጆች ነበሯቸው ብለው ነው ሙታው ሲቆይት እንዲያው ልትነግረው ተቸግራ ዳርዳሩ ዳርዳሩ ምናምስቲቱ ነገረች። አንተ ሶስቱ ልጆቻችን እኮ አለቁ አለች። አላ ሲያለቅሱ ሲያዝኑ ሲተክሱ መላኩ ተነሳና አይ ጌታችን ኢየሱስ ክርስቶስ በደመና ተገለጠና በባሪያዬ በጴጥሮስ አምላችኋልና የጴጥሮስ አምላክ በጴጥሮስ አምላክ ተነሱ ብትሏቸው ልጆቻችሁን እሰጣችኋለሁ አላቸው። በጴጥሮስ አምላክ ብለው ሲያለቅሱ ሶስቱ ልጆቻቸው አፈር ፈሎ ተነሱ ናቸው። እንደዚህ አድርጎ ሲያሳምን በሀገሪቱ ያሉ ሰዎች በሙሉ አመኑ። አምነው በቅዱስ ጴጥሮስ አምነው ሲጨርሱ ኔሮን የሚባለው ሰው ተቆጣ። መቼስ ሰይጣን ቅናት አያርፍምና ደግ ነገር ባለበት ክርስቲያን ሆነ መከራን የምትጠላ ከሆነ በክርስትና የኖርክ መከራ የሌለ ህይወት የኖርክ ከሆነ ክርስቲያን አለመሆንክ በዚህ ታውቀዋለህ። ክርስቲያን ሆነ ፈተና ከሌለብህ በትክክል ክርስትናውን እየኖርክ ካልሆነ ማስረጃው ይሄ ነው። በመከራ እየኖርክ ከሆነ ግን አንተ በትክክል ክርስቲያን ነው። በዚህ ስንሆነ በዚህ የጎደለብህ እየኖርክ ከሆነ ክርስትና ማለት እንደዚህ አለ። ሰይጣን ይቀናልና አያርፍልህም። ወደ እግዚአብሔር የሚሄዱ እግሮችን ሁሉ ማሰናከሉ ሰይጣን አይተውምና እንቅፋት ለክርስቲያን ይቅፋል። አላያዙና ደበደባቸው። ቅዱስ ዮሐንስንም ቅዱስ ጴጥሮስንም ደበደቡ። በዚያ ላይ ቅዱስ ጳውሎስ ደግሞ መጣ፣ ታዝዞ መጣ። ያ መዶሻ እየሮጠ መጣና ከዚ በኋላ ቅዱስ ጴጥሮስም አንገቱ ተደብድቦ ወድቋል፣ ቅዱስ ዮሐንስም ተደብድቦ ወድቋል። እዚያ መሀል ማን ይመጣ? ቅዱስ ጳውሎስ። ኋላ ዮሐንስም ብድግ አለ። ግን አንተ ምን ነው እዚህ ወድቅ? በእኔ ይደቃ። ቅዱስ ጴጥሮስም እዚያ ተደብድቦ ወድቆልሃል ነው አለና ሄደና ወደ ከተማው የከተማዎችን ሰዎች ጣዖት አምላኪ ናቸው የእነሱን ልብስ ለበሰና ደግሞ ቅዱስ ጳውሎስ ሄደና እናንተ ሰዎች ምንድን ነው ሀገር ይታወቃል? አይ አዲስ ክርስቶስ የሚባል አምላክ አለ እያሉ አዲስ ሃይማኖት እየሰበኩ እነዚህ የበዚያ ደብድ ነው ጥለናቸዋል። እኔም ንጉሱ ልኮ ነው የመጣሁት እነዚህን ማሰር አለብን። ግን እንደዚህ ያለ ቅዱስ ጳውሎስ ነው። አስራ አንድ አተብ ሄደን የመጣው ኋላ ተመልከቱ። ቅዱስ ጴጥሮስ ሄደና ቅዱስ ጳውሎስ በጥፊ መጥተዋል። ቅዱስ ጴጥሮስ ቅዱስ ጳውሎስ አይሳ ተመልከቱ አመቅድ አረበዳ ግብርክ እንደቀድሞ ወደ አሳታችን ለመት አልክ እንዲ አይ መታን አንተ በዚህ አዲስ ከተማ እኛ ስንት አምላክ ያለ ሰዎች ክርስቶስ የሚባል አዲስ አምላክ ተሰብካለን አለና ሲያበቃ ቅዱስ ጳውሎስ መልሶ በሉ እነዚህን ሰዎች አምላክ እስቲ ታምር ካደረገ እስቲ እናያለን እናምንበታለን። በኋላ ምን አደረገ? እዚህ ገርማቸዋል። ቆማ ያረ እንግዲያስ የንጉሱ ልጅ ከሞተ ሶስት ዓመቱ ነው። እንደው እንግዲያስ እንደው እሱን ባስነሱ እስቲ አምላካቸ እስቲ ከቻለ እስቲ እስቲ አለ። አዎ እስቲ እንግዲህ ክርስቶስ የሚባል አምላክ አለ ብላችኋል። እስቲ እንግዲህ ንጉሰን ልና አስነሱ አላቸው። አላ ቅዱስ ጳውሎስ ዘወር ብሎ እንዲህ ይላቸዋል ይላል ጌታዬ ኢየሱስ ክርስቶስ ሆይ አታሳፍረን ነው ይህን የሞተ ሰው አንሰው። ሲጸልይ ያ ሞት አፈፍ ብሎ ተነሳ። አፈር ሆኖ ተነስቶ ሲመሰክር ተመልከቱ። ማን አስነሳ አንተ ከሚባል ራሱ በራ ትከሻው ደንደን ያለ ጽኑ የታወደ ከንፈሮቹ እንደ ጽጌረዳ ያማሩ አፍንጫው የቆመ ደንዳና ሰው ነው ያስነሳኝ። አይኑ እንደ ጥር የብር ያበራል አለ ጳውሎስ። ምን ጊዜ ያለ እሱ ነው ያስነሳኝ ብሎ መሰከረ። በዚህ ምክንያት ሃይማኖት ሲጸና ሲሰርኩ ሲያነሱ ድጉ ሲፈርሱ ኑሮ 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 ማለት ይሻላል። መጨረሻ ላይ በዛሬ ዕለት ዛሬ ለመድረስ ነው እንጂ አመት ምማራ ላይ መጨረሻ ላይ ዛሬ ኔሮን የሚባለው ንጉስ በጣም ክፉ ንጉስ ነበር። በሰዎች እጁን በከተማይቱ ደም ሳይፈስ ከዋለ የሚበሳጭ ሰው ነበር። ሰው የሰው ደም ካላፈሰሰ የሚበሳጭ ሰው ማለት ኔሮን ነበር። ዛሬም እንዲህ ያለ ትውልድ ተፈጥሮ በየተለያየ ኢትዮጵያ ጠረፍ የምትሰሙት ነው። እህቶቻችን ደፍረው ያችን ደግሞ መልሰው በካርታ አድርገው የሚሄዱ ልጆች እየመጡ ነው። አራሲቱን አራሲቱን ደፍረው ገለው ህፃኗን አድርገው የሚሄዱ ትውልድ እየመጣ ነው። በሰው ደም ያልታጠበ ካልታጠበ የማይመስልበት ኔሮ ይቀሳል። እዚያ በኋላ ከተማይቱ እያቃጠለ ከተማይቱ ስላረጀች አዲስ ከተማ እንድትሰራለት እሳት ሰጥቶ መልሶ ደግሞ በቤተክርስቲያን የሚያመቀር አማልክቶቻችን ተወጥተው እንዲያደረጉ እንዲሉ ነገስታት ነበሩ። ዛሬ
ፖለቲከኛውም ሲያጠፋ የምትነቀፍ ቤተክርስቲያን ናት። ዱርኛውም ሲያጠፋ የምትወቀስ ቤተክርስቲያን ናት። ወንበዴውም ሲያጠፋ የምትወቀስ፣ ዘረኛውም ሲያጠፋ የምትወቀስ ቤተክርስቲያን ናት። አላ ተመልከቱ፣ እንዲያለና እንደ ቅዱስ ጴጥሮስ እና እንደ ቅዱስ ጳውሎስ ተከሰሱ፣ ቀረቡ፣ ተፈረደባቸው። በዛሬው ዕለት ቅዱስ ጴጥሮስ አንዲት የምታዝንለት ሴት ነበረች እና ምን አለችው? መምህራችን ለሌላ ቀሰትን ሰምተ የምታስተምረን እባክህ ሾል ከሄድ አለችው። ቅዱስ ጴጥሮስ መቼስ ደጋ አይደለም፣ ቆቡን አውልቆ ቀሚሱን አውልቆ የምንጉዝን አውልቆ አውልቆ ሌላ ልብስ ቀይሮ ሰንብተ ብታስተምረኝ ይሻላል፣ ዛሬ እንዳትሆን ሰንብትልን መምህራችን፣ እስቲ ተሰወር ጥፋ ልብስ ቀይርና አለችው። ምክሯ ሰማና ከከተማይቱ ወጥቶ ጎንበስ ጎንበስ እያለ ሽምግልና አድርጎ ሄደ። ሲሄድ ጌታ መስቀል ተሸክሞ አገኘ። አንተ ጌታ ኢየሱስ ክርስቶስ አይደለም እንዴ አለው። ኧረ ነኝ። እና ዛሬ ምን ሆነ ነው ደግሞ መስቀል ተሸክሞ የምትታይ? ደግሞ ዛሬ መልሰ ልትሰቀል ነው ነው እንዲ አለ። አዎ ልሰቀል ነው፣ መስቀሌን የሚሸከምልኝ ሳጣ እንዴት ላድርግ ብለህ ነው? አንተም ፈርተህ እየሄድክ ነው አለ። ወይኔ ወይኔ፣ በአይኔ አቀንተት ከብሎኝ አልነበረ? ምን ስታረጅ እኮ በእኔ ስም ትሞታለህ ብሎ ይነበራል። እና ተመልሶ ስቀሉ፣ እኔ በክርስቶስ አምናለሁ። እንግዲያስ እሺ እንሰቅልሃለን ብለው ሊሰቅሉት መስቀል አዘጋጅተው ሲሉ ሊቸነክሩት በመስማር ሲመጡት ቀላል ይመስላችኋል? እኛ እንዴት እኛ 30-40 ደቂቃ ፀሐይ ሲመጣ እየተቆነጠነት በምስ በክንድሙ መስማር እየተቸነከሩ ነው እች ቤተክርስቲያን ያለ። ከዚያ በኋላ ተመልከቱ፣ ሊቸነክሩት ሲሉ የለም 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 የለም፣ ጌታዬ ቀና ብሎ ተሰቅሏል፣ እኔም እንደሱ ቀና ብዬ አልሰቀልም፣ እኩል መሆን ይሆንብኛል፣ ዘቅቃችሁ ስቀሉ አለና ዛሬ ለሃይማኖቱ ተዘቅዝቆ ተሰቅሏል። የዛን ጊዜ ቅዱስ ጳውሎስን ደግሞ አንገቱን ቆረጠ። ዛሬ አንገቱን ሲቆርጡ የቅዱስ ጴጥሮስ ደሙ ከፈሰሰበት የቅዱስ ጳውሎስ አንገቱ ተቆርጣ ሶስት ጊዜ አፈፍቁጭ ብላ ካረፈችበት ቦታ ላይ ዛሬ ጸበል ፈልቆ ቫቲካን ውስጥ የካቶሊኮች ርስት ቢሆንም ጸበል ፈልቆ ብዙ ድጓያን ሲፈውስ ይገኛል። ስለዚህ ተመልከቱ፣ ትለዋኒ ተከተለኝ፣ እምትወድኝ ከሆነ ተከተሉኝ። እስኪ ተከተሉ ይበሉ በመለ መከተል ማለት እስከዚህ ድረስ ነው። ስለዚህ እምትወደኝ ከሆነ ከቤትህ ከንብረትህ ከትዳርህ ከሰውነትህ አብልጠህ እምትወደኝ ከሆነ ተከተለኝ ማለት ሙትልኝ ማለት ነው። እስቲ ሙትልኝ በሉ በሉ እንጂ ጌታ እንግዲህ የምትወድልኝ ከሆነ ምትወድ ከሆነ ምኑ ምኛለ ሙቱን ይበሉ እንጂ እስከ ሞቱ ደግሞ ከአካላችሁ ይልቅ እኔ ልብለጥባችሁ። እንኳን ከገንዘባችሁ፣ እንኳን ከሹመታችሁ፣ እንኳን ከትዳራችሁ፣ እንኳን ከሆዳችሁ፣ እንኳን ከልብሳችሁ፣ እንኳን ከልጆቻችሁ፣ እንኳን ከሌላው ነገር ይቅርና ከራሳችሁም እኔ የምበልጥባችሁ ከሆነ ለእኔ ልትሞቱ ይገባል። ሰማዕትነት ያስተማረበት ሁለቱ ሐዋርያት ያረፉበት ዕለት በእነሱ ደም ቤተክርስቲያን የጸናችበት ዕለት ነውና በረከታቸው በእነሱ ደም ቤተክርስቲያን ማስበ ዛሬ ያረፉበት ሩጫቸውን የጨረሱበት ያሳመሩበት አድሚን የተቀበሉበት ቀን ነው። ሩጫችን አምሮ ከከንቱ ሩጫ ተሰውረ በስጋ በመንፈስ ጀምረን በስጋ ከመጨረስ ያገኙ እንደነሱ በመንፈስ ጀምረን በመንፈስ ከመጨረስ ያውቃል። ለአድሚን ያውቃል እግዚአብሔር። እግዚአብሔር ከሆናችን ጋር ሆኖ ስለወቀስኳችሁ ስለገሰጽኳችሁ እግዚአብሔር ከእናንተ ጋር ሆኖ ለነፍሳችሁ ስለምናዘን እንድትድኑ ስለምንፈልግ ነው። ለድሆች አዝናችሁ እንድትሉ ቢቻላችሁ ማረሚያ ቤት ወደ ማታ አካባቢ ምሳችሁን ቀማምሳችሁ ሄዳችሁ ጠየቅ ጠየቅ አርጉ። በእሱ በፒያሳ ያሉትንም ደግሞ የወዳደቁትንም ደግሞ እስቲ ይዋቸው እንደዚህ አድርጉና ክርስቲያን ማለ ይወ እስቲ ዛሬ በዓሉን ከክርስቶስ ጋር መዋል የሚፈልግ በዓሉን ከክርስቶስ ጋር መዋል የሚፈልግ አስፈልጉ ቀራወት በሙሉ በጣም ጥሩ። እንግዲያማ ክርስቶስ ማለት በሜዳ የወደቀ ወደላ ነው። ክርስቶስ ማለት ማን ነው? አረባሉ ጎረቤታችሁ ላይ ሊለምን ያፈረ ድሃይ ነው። ቤት ተከራይቶ ቢኖር እንዳይለምን በኔ የለመነ ይባላል ብላል። እንዳይበላ ግን የሌለው ችጋረኛ ይኖራል። እንዲሁ ግድ የላችሁ 40-50 ዓመት ቢሆን ለእነሱ ዋጋላትን ያችን አውጥታችሁ እስቲም ካበዚች ሊዳዎች ስቲችን ማናቴችን ከመፉባል በሉ ዛሬ ናችሁ አደራችሁ። እግዚአብሔር ከእናንተ ጋር ይሆን። ስብሐት ለእግዚአብሔር ላች ሚሆነ መስለ